ሰላም የዛዮን ኢንፎግራፊክ ሾው ቤተሰቦች እንዴት አላችሁ? በያላችሁበት የዛሬው ተጠባቂ ቪዲዮ ደግሞ እነሆ ጀመረ። ዛሬ በዓለማችን 45% የሚሆነው ህዝብ ስለሚቸገርበትና ከ17 እስከ 20% የሚሆኑ የትዳር ግንኙነቶች እያፈረሰ ስላለው የማንኮራፋት ችግርና እኛም ደግሞ በቀላሉ ልንተገብራቸው የምንችላቸውን እንዲሁም ደግሞ ማንኮራፋትን በአስደናቂ መልኩ ስለሚያጠፉልን 5 ዋና ዋና መንገዶች እናወራለን። መቼም በከፍተኛ ደረጃ የማንኮራፋት ችግር ያለባቸው ሰዎች ጎን ሲተኙ ብዙ ሰዎች እንቅልፍ ባይናቸው ሳይዞር ኮከብ እየቆጠሩ የሚያድሩ ሲሆን ይህንንም ችግር ለመፍታት ታዲያ የተለያዩ መፍትሄዎችን ማማተራችን ግድ ነው። ታዲያ ለእነዚህ ሰዎች በጣም ወሳኝ ቪዲዮ ነው ብዬ አምናለሁ። እንዲሁም ደግሞ የማንኮራፋት ችግር ስላለባቸው ብቻ ሰው ቤት ለማደር የሚቸገሩ ወይም ደግሞ ጓደኛ ለመያዝ የማይፈልጉ ብዙ ሰዎች እነዚህን 5 ዋና ዋና መንገዶች በመተግበር ለችግራቸው ሁነኛ መላ ማበጀት ይችላሉ። ታዲያ እናንተም ቪዲዮ ጥርት ብሎ እንዲታያችሁ ሰብስክራይብ፣ ላይክ እና ሼር በማድረግ ቪዲዮን ብትጀምሩ ደስ ይለኛል። በቀጥታ መፍትሄዎቹን ወደ መዘርዘር እገባለሁ። የመጀመሪያው መፍትሄ የአተኛኝ ስርዓታችንን ማስተካከል ወይም ደግሞ መቀየር ነው። የሕክምና ባለሙያዎች እንደሚነግሩን ከሆነ ስንተኛ ምላሳችን በታችኛው ላንቃችን ላይ በሚለጠፍ ጊዜ አየር በቀላሉ ወደ ሰውነታችን እንዳይገባና እንዳይወጣ ይገድባል። ይህ የሚሆነው ታዲያ በጀርባችን የተኛን እንደሆነ ነው። ስለዚህም የማንኮራፋት ችግር ያለበት ሰው በጀርባው ከሚተኛ ይልቅ በጎኑ ቢተኛ ምላሱ ወደ አንድ ጎን ስለሚሆን በጉሮሮ በኩል ያለው የአየር መውጫና መግቢያ ቱቦዎች ነፃነት ያገኛሉ። በዚህም ታዲያ በቀላሉ አየር መውጣትና መግባት ስለሚችል ከማንኮራፋት ችግር ነፃ የሆነ ሌሊት ማሳለፍ ይችላል ማለት ነው። በነገራችን ላይ ማንኮራፋት ወይም ደግሞ ስኖሪንግ ብለን የምንጠራው ችግር የሚከሰተው አየር በተለያየ ምክንያት በጠበበው ጉሮሯችን በኩል ለመውጣትና ለመግባት በሚቸገር ጊዜ በጉሮሯችንና በአፍንጫችን ዙሪያ ያሉ ቲሹዎች በሚያጋጥማቸው ከፍተኛ የሆነ የአየር ግፊት የተነሳ መንቀጥቀጥ ወይም ደግሞ ቫይብሬት ማድረግ ሲጀምሩ ነው። ስለዚህም በጎን መተኛት አንዱ መፍትሄ ነው ማለት ነው። ስለዚህም አንዳንድ ጊዜ በጀርባቸው ጧ ብለው የተኙ ሰዎች በረጅሙ ሲያንኮራፉ ካጋጠሟቸው ትንሽ ገልበጥ ብታደርጓቸው ጥሩ መፍትሄ ይሆናል። ሁለተኛው መፍትሄ ራስጌያችንን ቀና ማድረግ ወይም ደግሞ ወፈር ያለ ትራስን መጠቀም ነው። በእርግጥ እንዲህ አይነቱ ራስጌን ከፍ የማድረግ አሊያም ደግሞ ወፍራም ትራስ የመጠቀም ነገር እስክንለምደው ድረስ መጠነኛ የሆነ የአንገት ህመም ሊያመጣብን ይችላል። ነገር ግን በማንኮራፋታችን ምክንያት እንቅልፍ የነሳ ነው ሰው አንገታችን ላይ ከሚቆም የተሻለ መፍትሄ ይመስለኛል። ለምሳሌ እንበልና አንድ ሰው በአጋጣሚ በቁሙ እንቅልፍ ቢወስደው የማንኮራፋት እድሉ በጣም አነስተኛ ነው። ነገር ግን በተለይም ያለ ትራስ በምንተኛበት ወቅት በማንቁርታችን ዙሪያ ያሉ የአየር ማስገቢያና ማስወጫ ቱቦዎች ስለሚዘቀዘቁ አየር ለማስገባትና ለማስወጣት እንቸገራለን። ወይም ደግሞ ይህንን ለማከናወን ተጨማሪ የአየር ግፊት መጠቀም ይጠበቅባቸዋል ማለት ነው። ታዲያ በዚህ ጊዜ ነው ለማንኮራፋት የምንጋለጠው። ነገር ግን ለምሳሌ አልጋችንን ልክ እንደ ሆስፒታል አልጋ ራስጌውን ቀና ማድረግ ከቻልን ወይም ደግሞ ወፍራም ትራስ በመጠቀም አንገታችንን ቀና አድርገን መተኛት ከቻልን የአየር መግቢያና መውጫ ቱቦዎቻችን ዘና ስለሚሉ ማንኮራፋታችንን በከፍተኛ ሁኔታ መቀነስ እንችላለን። ሶስተኛው መፍትሄ እስከተባለ የሰውነት ክብደትን ማስተካከል ወይም ደግሞ ቦዲ ማስ ኢንዴክስ የምንለውን ማስተካከል ነው። አብዛኛውን ጊዜ የማንኮራፋት ችግር ያለባቸው ሰዎች በጣም ወፍራም የሆኑ ሰዎች ናቸው። በተለይም ደግሞ በተለምዶ ጫንቃ የምንለው ወይም ደግሞ ማጅራት አካባቢ ከፍተኛ ውፍረት ወይም ደግሞ የስብ ጥርቅም ያላቸው ሰዎች ለማንኮራፋት በከፍተኛ ሁኔታ ተጋላጭ እንደሆኑ ጥናቶች አሳይተዋል። ለዚህ ምክንያቱ ደግሞ ይሄ በተለይም በአንገታችን ዙሪያ ያለው ውፍረት በጉሮሯችን ዙሪያ ያሉ የአየር መውጫና መግቢያ ቱቦዎችን አስጨንቆ ስለሚይዛቸው ወይም ደግሞ ስለሚጫናቸው ነፃ ሆነው አየር ማስገባትና ማስወጣት ይቸገራሉ ማለት ነው። ስለዚህም መፍትሄው በአካላዊ እንቅስቃሴ የሚሆን በአመጋገብ ወይም ደግሞ በሌላ በማንኛውም መንገድ ክብደታችንን በተለይም ደግሞ በአንገታችን ዙሪያ ያለውን የስብ ክምችት ማስወገድ፣ በዚህም የተነሳ ደግሞ የአየር ቱቦዎቻችን በነፃነት ስራቸውን እንዲሰሩ በማስቻል ማንኮራፋትን ማስወገድ እንችላለን ማለት ነው። አራተኛው መፍትሄ ደግሞ ትራሳችንን ወይም ደግሞ የትራስ ጨርቆቻችንን መቀየር ወይም ደግሞ ንጽህናቸውን መጠበቅ ነው።
የሕክምና መረጃዎች እንደሚነግሩን ግን ትራሳችን ወይም ደግሞ የትራስ ጨርቃችን በሚቆሽሽ ጊዜ ለማንኮራፋት ችግር የመጋለጥ እድላችንን በከፍተኛ ሁኔታ ይንራል። ይህም የሚሆነው በተለይም በአፍንጫችን ውስጥ የሚገኙ ሴሎች ለቆሻሻ ወይም ደግሞ ንጹህ ላልሆነ ነገር ሲጋለጡ የመቆጣት ባህሪ ወይም ደግሞ አለርጂ የመሆን ባህሪ ስለሚኖራቸው ነው። ለምሳሌ ሳይነስ ያለበት ሰው ልክ አቧራ ወይም ደግሞ መጥፎ ሽታ በሚሸተው ጊዜ አፍንጫው እንደሚጠቀጠቅና ለመተንፈስ እንደሚቸገር ያለ ማለት ነው። ስለዚህም የማንኮራፋት ችግር ያለበት ሰው ሁል ጊዜ የትራሱን ወይም ደግሞ የትራስ ልብሱን ንጽህና መጠበቅ ያስፈልገዋል ማለት ነው። አምስተኛውና ወሳኙ መፍትሄ ደግሞ ከመተኛታችን ቢያንስ ከ3 እስከ 4 ሰዓት ቀድመን አልኮል መጠጣት ማቆም ወይም ደግሞ ከተቻለ ሙሉ ለሙሉ ማቆም ነው። እንግዲህ አልኮል በሰውነታችን ውስጥ የሚሰራው ትልቁ ስራ የሰውነት ጡንቻዎቻችንና ቲሹዎቻችንን ከመጠን በላይ በማነቃቃት ውስጣዊ የሰውነት አሰራሮቻችንን ማጋጋል ወይም ደግሞ ፊዚዮሎጂካል አሮዛል የምንለውን መፍጠር ነው። ለምሳሌ አልኮል የጠጣ ሰው የደም ዝውውሩ በከፍተኛ ሁኔታ ስለሚጨምር ተረጋግቶ ማሰብና መወሰን አይችልም። ወይም ደግሞ ትንሽ ጉዳት ደርሶበት መድማት ቢጀምር ደሙን በቀላሉ ለማቆም በከፍተኛ ሁኔታ ያስቸግራል። ታዲያ ይህ ተመሳሳይ ችግር በአተነፋፈስ ስርዓታችን ላይም ይከሰታል። በመሆኑም አልኮል ስንጠጣ የአየር ቱቦዎቻችን ዙሪያ የሚገኙ ጡንቻዎችና ሌሎችም ሴሎቻችን ስለሚነቃቁ በከፍተኛ ሁኔታ አየር የማስገባትና የማስወጣት ስራችንን ያጋግሉታል ወይም ደግሞ አሮዝ ያደርጉታል። ይህም ደግሞ በአንጻሩ በአየር ቱቦዎቻችንና በአየር ማስገቢያና ማስወጫ አካላችን ወይም ደግሞ እንደ አፍና አፍንጫ ላይ ጫና በመፍጠር ከአቅማቸው በላይ እንዲሰሩ ስለሚያስገድዳቸው መርገብገብ ወይም ደግሞ ቫይብሬት ማድረግ ይጀምራሉ ማለት ነው። ይህ መርገብገብ ታዲያ በሕክምና ቋንቋ ማንኮራፋት ተብሎ ይጠራል። ስለዚህ መፍትሄው ከተቻለ ሙሉ ለሙሉ አልኮል አለመጠጣት ነው። አሊያ ደግሞ ከመኝታችን በፊት ቢያንስ ከ3 እስከ 4 ሰዓት ቀድመን አልኮል መጠጣታችንን ማቆም አለብን ማለት ነው። ስለዚህ እነዚህን መፍትሄዎች በመተግበር የማንኮራፋት ችግራችንን በከፍተኛ ሁኔታ መቀነስ እንችላለን። ለማንኛውም ያው በቤተሰብ ሂሳብ ቻናሉን አበረታቱ ለማለት ያህል ነው። እኔ ግን የዛሬውን ቪዲዮዬን በዚህ አበቃለሁ። በሌላ ጊዜ ሌላ ሀሳብ አመጣላችኋለሁ። ሀሳብ አስተያየታችሁን ወይም ደግሞ እንዲሰራላችሁ የምትፈልጉት ጉዳይ ካለ በኮሜንት ሴክሽን ላይ አሳውቁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ከእናንተ ጋር በያላችሁበት ይሁን። መልካም ጊዜ ባይ